ጉዳኛው አበባ ሰርጉን ወደ ሐዘን ለወጠው። ብዙ ሙሽሮች በሰርጋቸው ቀን ማልቀስ ልማድ ቢሆንም የ23 ዓመቷ ወጣት ክሪስቲን ጀሚለርስ በእንባ አይኖቿ የደፈረሱት ግን ለወጉ አልነበረ። ሰርጌን ያሳምርልኛል ብላ ከብዙ አበቦች የመረጠችው ስኖው ኦን ደ ማውንቴን የተባለ መርዛማ ነጭ አበባ ነው። በሰርጓ ዋዜማ ለሰርጓ የመረጠችውን አበባ አዘጋጅታም ትተኛለች። ጠዋት ወደ ሰርጓ ዝግጅት ለመሄድ ፊቷን ስትታጠብ እሪታዋን ዋይታዋን አስተጋባች። ለካስ ለሰርጓ ማድመቂያ የመረጠችው አበባ እጅግ መርዛማ ሲሆን መርዙ ከጇ ላይ ያለቀቀም ነበር። ሙሽሪት በደቂቃ ውስጥ ፊቷ እየቀላ አይኖቿ ከእንባ ብዛት ሊጠፉ ደረሱ። የሰርጓ የዝግጅት ሰዓት እየተቃረበ ሲመጣ ግን ህመሟን ቻል አድርጋ የሰርጓ ቀን እንዳይቀር ቬሎዋን አጥልቃ ከህመሟ ብዛት ጫማ እንኳን ማድረጓን ረስታ ወደ ሰርጓ ትሄዳለች። በሰርጉ ላይ ሙዚቃው ጭፈራው ቀርቶ ሙሽሪት እንደምንም የጋብቻ ቃል ኪዳኗን ፈጽማ ከባለቤቷ ጋር ወደ ሐኪም ቤት አመራች። ህክምና ከተደረገላት በኋላ በወቅቱ የምሞት ነበር ይመስለኝ፣ ወደ ሐኪም ቤት ከመጣው በኋላ የሙሽራ ቀሚሴን አውልቄ ምቾት የሚሰጠኝን ቢጃማ ለበስኩ ብላለች። ሙሽራዋ የህክምና እርዳታ ካገኘች በኋላ እንደገና ወደ ሰርጓ ተመልሳ የኬቆረሳ ስነ ስርዓት ላይ በቀሚስ ሳይሆን በቢጃማ ሰርጓን አሳልፋለች።